ኢየሱስ ክርስቶስ የእግዚአብሔር ልጅ እሱ ጌታ ነው። እግዚአብሔርን አመሰግናለሁ። እኔም ደግሞ ከወንድሞቼ ጋር እግዚአብሔርን ቃል እንዲህ እየተቀባበልን እንድናገለግል እግዚአብሔር ይህን እድል ስለሰጠኝ እግዚአብሔርን በጣም አመሰግናለሁ። ክብር የማን ነው? ክብር የእግዚአብሔር ነው። ጌታ ይመስገን። እንደምታውቁት ሜቢ ላስት መንዝ ጀምሮ የእግዚአብሔርን ቃል እየተማርን ያለ ነው። በተለይም ደግሞ አምስቱ ብቻዎች በሚል ርዕስ እነዚህ የክርስትና ፒላሮች በተለይ ደግሞ የፕሮቴስታንት እምነት መሰረት የሆኑትን አምስቱን ብቻዎች ፋይቭ ሶላስ እየተማርን ነበረ። እግዚአብሔር የተመሰገነ ይሁን። የመጀመሪያው ከፓስተር በድሉ ጋር የተማር ነው። ቅድም ዶክተር ክፍሌ እየነገረን ነበረ። በመጽሐፍ ቅዱስ ብቻ እግዚአብሔር የተመሰገነ ይሁን። መጽሐፍ ቅዱስ ብቻ የእግዚአብሔር ቃል ብቻ ሶላ ስክሪፕቸራ የሚለውን የእግዚአብሔርን ቃል አይተን ነበረ። ምክንያቱም በክርስቲያን ሕይወት ብቸኛው ባለስልጣን፣ በክርስቲያን እምነት ብቸኛው ባለስልጣን፣ የመጨረሻው ፋይናል አውቶሪቲ ማን ነው ብሎን ያስተማረን የእግዚአብሔር ቃል ብቻ። ክብር ለእግዚአብሔር ይሁን። የሚቀጥለውን ከወንድማችን ወንጌላዊ መብራቱ ጋር ያየነው በክርስቶስ ብቻ ሶላስ ክርስቶስ በሚለው የሚለውን አይተናል። ጌታ ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 14 ቁጥር 6 ላይ እኔ እውነትም ሕይወትም መንገድም ነኝ፣ በእኔ በቀር ወደ አብ ሊመጣ የሚችል ማንም የለም አለ። ክብር ለእግዚአብሔር ይሁን። እኔ እውነትና ሕይወትም መንገድም ነኝ፣ በእኔ በቀር ወደ አብ ሊመጣ የሚችል ማንም የለም። ስለዚህ ብቸኛው ወደ እግዚአብሔር ሊያደርሰን የሚችለው መንገድ ማን ነው? ጌታችን ኢየሱስ ክርስቶስ ነው። ስለዚህ ክርስቶስ ብቻ። እንዴት ነው እንነጋገር? ክርስቶስ ብቻ። እግዚአብሔር የተመሰገነ ይሁን። ይሄ የእምነታችን መሰረት ነው ወገኖች ሆይ። ምክንያቱም ይሄ ብቻ የሚለው የማይስማማቸው ብዙዎች ስላሉ በዚህ ዘመን ብቻ የሚለው ሐሳብ የማይስማማቸው ብዙዎች አሉ። ከዛ ቀጥሎ የተማርነው በጸጋ ብቻ። ክብር ለእግዚአብሔር ይሁን። በጸጋ ብቻ። ደህንነት በሕግ ሥራ ሳይሆን በምን ብቻ? በጸጋ ብቻ። ሰው ሕግን በመፈጸም ሊድን ስላልቻለ፣ ሰው ሕግን በመፈጸም ወደ እግዚአብሔር ሊቀርብ ስላልቻለ ደህንነት በምን ብቻ? በጸጋ ብቻ። ቀጥሎ የተማርነው ይህን በጸጋ ብቻ የሚለውን የተማርነው ቅድም እንደተነገረው ከወንድማችን ፓስተር ጌቾ ጋር ነው። ላስት ዊክ ደግሞ በምን ብቻ የሚለውን ተማርን? በእምነት ብቻ። ጽድቅ በእምነት ብቻ። ኦ ክብር ለእግዚአብሔር ይሁን። ጻድቅ በእምነቱ በሕይወት ይኖራል። ይሄ ቃል ነው ለማርቲን ሉተር የበራለት በጣም ሲጨነቅ እያለ። ምክንያቱም ጽድቅን መፈጸም እግዚአብሔርን ማስደሰት የሚፈልግ ሰው ስለነበረ ሞክሮ ፍራስትሬት በሚያደርግበት ሰዓት ላይ እግዚአብሔር ይህን እውነት ገለጠለት። ጽድቅ በምን ብቻ? በእምነት ብቻ። ይሄ የበራለት ቀን ክብር ለእግዚአብሔር ይሁን ስሎጋኑን ይዞ ተነሳ። በእምነት ብቻ የሚለውን ሐሳብ ማለት ነው። ክብር ለማ ብቻ? ለእግዚአብሔር ብቻ። አሜን። ክብር ለእግዚአብሔር ብቻ። ዛሬ የምንመለከተው እሱን ይሆናል። ክብር ለእግዚአብሔር ብቻ ወይም ሶሊ ዴዮ ግሎሪያ፣ ይሄ ላቲን ወርድ ነው። ሶሊ ዴዮ ግሎሪያ፣ ክብር ለእግዚአብሔር ብቻ። ሮሚ ምዕራፍ 11 ቁጥር 36 እንደዚህ ይላል። ሁላችንም እንበለው፣ ሁሉ ከእርሱና በእርሱ ለእርሱም ነውና ለእርሱ ለዘላለም ክብር ይሁን። አንድ ጊዜ ደግመን ሁላችንም እንበለው፣ ሁሉ ከእርሱና በእርሱ ለእርሱም ነውና ለእርሱ ለዘላለም ክብር ይሁን። አሜን። ክብር ይሁን። እግዚአብሔር የተመሰገነ ይሁን። የሁሉ ነገር መገኛ ምንጩ ማን ነው? እግዚአብሔር ነው። ይሄ የምናየው ዓለም ግዑዙ ዓለም ኤግዚስት ከማድረጉ ከመኖሩ በፊት እግዚአብሔር ነበረ። ሃሌሉያ። ከፍጥረት በፊት ማን ነበረ? እግዚአብሔር ነበረ። ስለዚህ ይሄ የሚታየው ከየት መጣ ይላል መጽሐፍ ቅዱስ? ከማይታየው። ይሄ የሚታየው ከየት መጣ? ከማይታየው። ስለዚህ ሁሉ ነገር ምንጭ ማን ነው? እግዚአብሔር ነው። ወገኖች ሆይ መጽሐፍ ቅዱስ እግዚአብሔርን አባት ይለዋል። አባ የሚለው የዕብራይስጥ ቃል ሶርስ ማለት ነው፣ ምንጭ ማለት ነው። እግዚአብሔር የተመሰገነ ይሁን። በያዕቆብ ምዕራፍ 1 ቁጥር 17 ላይ በጎ ስጦታ ፍጹም በረከት ሁሉ ከላይ ከሰማይ ብርሃናት አባት ይወርዳሉና። እግዚአብሔር የተመሰገነ። ይህ ሁሉ ነገር መገኛ ሶርሱ ምንጩ ማን ነው? እግዚአብሔር ነው። ከዛ ቀጥሎ ሁሉ በእርሱና ከእርሱና ከዛ በምን በእርሱ ይላል።
ሁሉን በመልክ በመልኩ ደግሞ የሰራው እግዚአብሔር ነው። እግዚአብሔር ቃል በዘፍጥረት ምዕራፍ 1 ላይ ሲነግረን ስለ ምድር መፈጠር ስለ ሰማይና ምድር መፈጠር ይናገርና ቅርጽ አልነበራትም ይላል። ግን ሁሉም መልክ መልክ አድርጎ አንዱ ካንዱ ሳይጋጭ ስርዓት ይዞ እንዲሄድ ያደረገው ውብ አድርጎ የሰራው ማን ነው? እግዚአብሔር ነው። እግዚአብሔር የተመሰገነ ነው። ጌታ ኢየሱስ ክርስቶስ በአንድ ስፍራ ላይ ስለምትበሉት ስለምትጠጡት አትጨነቁ ስለምትለብሱትም አትጨነቁ አለና የሰለሞንን ጥበብ አንስቶ የምድር አበቦችን ተመልከቱ አለ። እግዚአብሔር የተመሰገነ ውብ አድርጎ የሰራቸውን የእጆቹን ስራ ተመልከቱ። ሰለሞን እንኳን በጥበቡ እንደነዚህ አልሆነለትም፣ አለበሰም። አምላካችን ውብ አድርጎ ሁሉን ሰርቷል። ክብር ለእግዚአብሔር ይሁን። ስለዚህ በዚህ ምክንያት ክብር ለማን ነው? አሜን። ክብር ለእርሱ ነው። ለዘላለም ክብር ይሁን። አሜን። ጌታ የተባረከ ይሁን። ስለዚህ በዚህ ውስጥ የኔ እጅ አለበት ብሎ መዋጮ አዋጥቻለሁ ብሎ ሊል የሚችል የለም። ስለዚህ ብቻውን ሁሉን የሰራ ሁሉ ከእርሱ በእርሱና ለእርሱ የሆነ አምላክ ክብር የእሱ ብቻ ነው። እግዚአብሔር የተመሰገነ ይሁን። ይሄ የእምነታችን መሰረት ነው። ክብር የማን ነው? የእግዚአብሔር ነው። እግዚአብሔር የተመሰገነ ይሁን። እግዚአብሔር አምላክ ክብር በምንኖረው በምናደርገው ነገር በሙሉ እግዚአብሔር ክብር እንደሚገባው እያሰብን ወይንም ደግሞ ያደረገው ፍጥረታችን ራሳችንን እንኳን ስናስብ ክብር የእግዚአብሔር እንደሆነ በምንሰራው ስራ እግዚአብሔር ክብሩ የእግዚአብሔር እንደሆነ እያሰብን ይሄ አቲቲዩድ ኖሮን በእግዚአብሔር ፊት ልንወጣ ልንገባ ያስፈልጋል። አንድ ሰው እንደ ምሳሌ ልነግራችሁ እችላለሁ። ዮሐን ሰባስቲያን ባህ የታወቀ በ16 ሴንቸሪ የኖረ ከ1685 ላይ ተወልዶ በ1750 ላይ ወደ ጌታ ሄደ አማኝ ነው። እግዚአብሔር የተመሰገነ ይሁን። በአንድ ነገር ይታወቃል። ከሙዚቃው ከኖቶቹ መጨረሻ ላይ SDG የሚል ምህጻረ ቃል ወይም አብሪቬሽን አለ። SDG ሶሊ ዴዮ ግሎሪያ ማለት ነው። ስራውን ከሰራ በኋላ ሁል ጊዜ እንደዚህ ይላል፣ ክብር ለእግዚአብሔር ብቻ። እግዚአብሔር የተመሰገነ ይሁን። አሁን አግኝታችሁ የእሱን ኮምፖዝ ያደረጋቸውን ስፔሻሊ ሂምቦክ ላይ ሄዳችሁ ብታገኙት ከስሩ እች ቃል አለች፣ SDG ሶሊ ዴዮ ግሎሪያ፣ እግዚአብሔር የተመሰገነ ይሁን። እንደዛ እንድንል በስራችን በመውጣት በመግባታችን በመከናወናችን ሁሉ ክብር ለእግዚአብሔር ብቻ እንድንል እግዚአብሔር አምላክ ይርዳን። እግዚአብሔር የተመሰገነ ይሁን። ክብር ለእግዚአብሔር ብቻ ከሌሎቹ ብቻዎች ጋር ያለው ተዛምዶ ምንድን ነው? ቅድም እንደነገርኳችሁ አራቱን ሶላዎች አይተናል። በመጽሐፍ ቅዱስ ብቻ፣ በእምነት ብቻ፣ በጸጋ ብቻ፣ እንደገና በክርስቶስ ብቻ የሚለውን አይተናል። ከዛ ጋር ያለው ተዛምዶ ምንድን ነው? በ16 ሴንቸሪ ልክ እነዚህ ሪፎርመርስ ሲነሱ ቤተ ክርስቲያን የነበረችበት ሁኔታ በጣም ኮራፕትድ እንደሆነ ያለፉት አስተማሪዎች ሲያስተምሩን ጠቃቅሰውልናል። እግዚአብሔር የተመሰገነ ይሁን። በጣም ኮራፕትድ ከመሆኑ የተነሳ እነዚህን እውነቶች ኮምፕሮማይዝ የሚያደርግ እነዚህን እውነቶች የሚክድ የሚጻረር ትምህርቶች ነበሩ እና 16 ሴንቸሪ የሮም ካቶሊክ ቴዎሎጂያንስ ደህንነት በእምነት በክርስቶስ በእምነት በእግዚአብሔር ቃል እንዲሁም በጸጋ የሚለውን አስተምሮ ፊት ለፊት ባይክዱም፣ ነገር ግን ገፋ አድርገን ስንሄድ ቅድም እንዳልኳችሁ ብቻ የሚለውን ሀሳብ ስንጨምር እዛ ጋር ችግር ይፈጠራል። ምክንያቱም ብቻ የሚለውን ስለማይቀበሉ ወይናም የተሳሳተ ትምህርት ስለነበረ የተሐድሶ አስተማሪዎች ለክርስቲያኖች እምነትና ሕይወት ብቸኛው ባለሥልጣን መጽሐፍ ቅዱስ ነው ሲሉ በወቅቱ የካቶሊክ አስተማሪዎች ምን ይሉ ነበር? ለመጽሐፍ ቅዱስ ያላቸውን አክብሮት ቢናገሩም ፊት ለፊት ባይክዱም፣ ነገር ግን ትውፊት ወይንም ትራዲሽንና የጳጳሱን ሥልጣን ከመጽሐፍ ቅዱስ ጎን በማስቀመጥ ይህንን ሲጻረሩ እናገኛለን። ነገር ግን የእኛ አስተምሮ ምንድን ነው? በእኛ ሕይወት እና እምነት ትልቁ ባለሥልጣን ፋይናል አውቶሪቲ ማን ነው? የእግዚአብሔር ቃል ብቻ ነው። እግዚአብሔር የተመሰገነ ይሁን። የተሐድሶ አስተማሪዎች ጽድቅ የሚገኘው በእምነት ብቻ ነው ብለው ሲያስተምሩ፣ ቅድም እንዳልኳችሁ ስራን በመጨመር የሰውን በጎ ነገር በመጨመር ይህንን የሚጻረር ትምህርት ሲያስተምሩ በዛ ውስጥ እንደነበሩ ማየት እንችላለን። እንዲሁም በተመሳሳይ ሁኔታ በጸጋ ብቻ በክርስቶስ ብቻ የሚለውን በተመሳሳይ ሁኔታ የስራን ነገር በመጨመር ሲያስተምሩ እንመለከታለን። በዚህ ምክንያት ሁለት ፖይንቶች የመከራከሪያ ሀሳቦች ይነሳሉ። ሃይማኖታዊ ስልጣን ሪሊጂየስ አውቶሪቲ እና የደህንነት አስተምሮ ዘ ዶክትሪን ኦፍ ሳልቬሽን የሚሉት ሁለት እነዚህ ናቸው። ሁለቱ ትልልቅ መከራከሪያ ሀሳቦች እስካሁን ያለውን የተናገርነው ነገር የሚጠቀልሉ ማለት ነው።
የሰዎች ስልጣን ከስፔሻሊ ከመጽሐፍ ቅዱስ ስልጣን አንጻር እስከምን ድረስ ነው? ምክንያቱም በዛ ዘመን የነበረው አስተዳደር ወይንም ፖፑ ወይንም ደግሞ ትራዲሽኑ ጎን ለጎን ከመጽሐፍ ቅዱስ እኩል ስልጣን አለው ተብሎ ይታመን ነበር። ይሄ አንዱ የመከራከሪያ ነጥባቸው ነበር ለሪፎርመሮቹ። ሁለተኛው ደግሞ ቅድም እንዳልኩት የደህንነት ነገር ዶክትሪን ኦፍ ሳልቬሽን ስራን የተለያየ ነገርን ይጨመርበት ስለነበረ ዳውን ቱ ዘ ኤክስተንት በጣም ኮራፕትድ ከመሆኑ የተነሳ ደህንነት የሚሸጥበት ጊዜ ሁሉ እንደነበረ ከታሪክ ማየት መማር እንችላለን። ለኛ ለቋሚው ብቻ ሳይሆን የሞቱ ዘመዶች ካሏችሁ ይሄን ያህል ከከፈላችሁ እነሱ ከሄ ፐርጋቶሪ ሚል ትምርት አላቸው ከዛ ከሚሰቃይበት ቦታ ሰላም ወደ ሆነው ቦታ ይሸጋገራል ብለው ሁሉ እስከማስተማር የደረሱበት ጊዜ ነበር። ይሄንን ትምርት ነው እንግዲህ ነሉተር ያንን የሚያህል ግዙፍ የሆነ ትልቅ ተግዳሮት ብቻውን በተለይ ሉተር ብቻውን ለመጋፈጥ የተነሳው። ኦ የደህንነታችን ቤዛችን ኢየሱስ ክርስቶስ ሃሌሉያ እግዚአብሔር የተመሰገነው ክብርን በልልታ በጭብጨባ ለእግዚአብሔር እንሰጣለን። ስለዚህ አሁን ወደ ሶሊ ዴዮ ግሎሪያ ወይንም ክብር ለእግዚአብሔር ብቻ ወደሚለው ሐሳብ ስንመጣ ይሄንን ፍለፊት የሚጻረር ነገር የላቸውም በወቅቱ የነበሩት። ነገር ግን ይሄንን ሐሳብ ከሌሎቹ ብቻዎች ጋር አብረን ስናየው አራቱን ሶላዎች አንድ ላይ አጣብቆ እንደያዘ ወይንም ሴንተር ሆኖ ሁሉንም አገናኝቶ እንደያዘ መሰረት አድርገን እውነት አድርገን ልንረዳው እንችላለን። የማንም መዋጮ ሳይጨመርበት ደህንነት በእምነት ብቻ በጸጋ ብቻ በክርስቶስ ብቻ የሚለውን እውነት ክብር የማንም ሳይሆን የእግዚአብሔር ብቻ መሆኑን የሚያረጋግጥልን እውነት ነው። ለዚህ ብቻውን ስታዩት ክብር ለእግዚአብሔር ብቻ ብላችሁ አንድን ሰው ብታናገሩት ይህን የሚቃወም ነገር ላይኖረው ይችላል ፊት ለፊት። ነገር ግን እነዚህን የመጀመሪያ ከላይ ያሉትን አራቱን ሶላዎች የሚጻረር ነገር ካለው በተዘዋዋሪ መንገድ ምን እያደረገ ነው? ክብር ለእግዚአብሔር ብቻ የሚለውን ሐሳብ እየተቃወመ ነው ማለት ነው። ብቻውን የሰራውን እግዚአብሔር የሰው እጅ አስገብቶበታል ማለት ነው። ነገር ግን ደህንነታችን የሰው እጅ የለበትም፣ የኔና የእናንተ እጅ የለበትም። በማመን የሚገኝ ጽድቅ። ክብር ለእግዚአብሔር ይሁን። ዘማሪው አንድ መዝሙር እንደዘመረ ትዝ ይላችኋል፣ አዳነኝ በጸጋ አመሰግናለሁ ኢየሱስ ክርስቶስ የሕይወቴ ጌታ ነው። ክብር ለእግዚአብሔር ይሁን። አምላክ በምሕረቱ ባዘጋጀው መንገድ በወንጌሉ እምነት ሰጠኝ ዳግም ልደት። ክብር ለእግዚአብሔር ይሁን እና በደስታ እንድናመልከው በእምነት የሚገኘውን ድህነት ስላገኘን የእግዚአብሔር ስም ብሩክ ይሁን። ሃሌሉያ። ብንሞክረው ወገኖች ሆይ ፍራስትሬሽን ብንሞክረው የማይቻል ነው። ከሉተር በላይ ይሄን የሞከረ የለም። በጣም ከመሞከሩ የተነሳ ወደዚህ አይነት መገለጥና እውነት የደረሰው ከዚህ የተነሳ ነው። He tried his best። ገዳም ውስጥ ገብቶ ራሱን እየጎዳ በመጾም መንኖ ሞከረው። ነገር ግን ሁሌ ፍራስትሬት ያደርግ ነበር። እንዳውም to the extent እግዚአብሔር እንደማይወደው ሁሉ ያስብ ጀመረ። ምክንያቱም ባለው ኃይል ሁሉ ባለው እውቀት ሁሉ እግዚአብሔርን ለማስደሰት ይፈልጋል፣ በጽድቅ ለመኖር ይፈልጋል። He tried it all አልቻለም። ኦ ክብር ለእግዚአብሔር ይሁን። አንድ ቀን ግን ክብር ለእግዚአብሔር ይሁን ጻድቅ በእምነቱ በሕይወት ይኖራል የሚለው እውነት በራለት። ዛሬ ከዛ የተነሳ ሁላችን ይሄ እውነት በርቶልን እግዚአብሔርን እናመልካለን። የእግዚአብሔር ስም የተመሰገነ ይሁን። በጭብጨባ በልልታ እግዚአብሔርን እናመሰግነዋለን። ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። እንዲሁም የሰው ስልጣን የማንም ሐሳብ ሳይጨመርበት የመጽሐፍ ቅዱስ ብቸኛ ባለ ስልጣንነት ክብር የእግዚአብሔር ብቻ መሆኑን የሚያስረግጥ እውነት ነው። ኢሳይያስ 42 ቁጥር 8 እንደዚህ ይላል፣ እኔ እግዚአብሔር ነኝ፣ ስሜ እግዚአብሔር ነው፣ ክብሬን ለሌላ ምስጋናዬንም ለተቀረጹ ምስሎች አልሰጥም ይላል። እኔ ማን ነኝ? እግዚአብሔር ነኝ፣ ስሜም ይህ ነው፣ ክብሬን ለሌላ አልሰጥም። እግዚአብሔር ሥራውን ሲሰራ የሚጎለው ነገር የለም፣ እኛ የምናዋጣለት ነገር የለም። ስለዚህ እግዚአብሔር በቃሉ ሁሉን ይሰራል። ይህ ሁሉ ባለሥልጣን ከሁሉ በላይ ባለሥልጣን አድርጎ ፋይናል አውቶሪቲ አድርጎ የሰጠን ቃሉን ነው። እግዚአብሔር የተመሰገነ ይሁን።
በኢየሱስ ክርስቶስ በኩል የተከናወነው የእግዚአብሔር ማዳን ግብ ወይንም ተቀዳሚ ዓላማ እግዚአብሔር ሁሉን ስለ ራሱ ክብር ማድረጉ ነው። ደህንነታችን በጣም አስደናቂው ነገር ነው በሕይወታችን አይደል? ጌታ ይመስገን ሁልጊዜ የምንዘምርለት በጣም ኤክሳይት የምንሆንለት አስደናቂው ነገር ነው። ግን ያ ተቀዳሚው ዓላማ አይደለም። በመጽሐፍ ቅዱስ ትምህርት ተቀዳሚው ዓላማ the glory of God ነው። እግዚአብሔር የተመሰገነው የእግዚአብሔር ክብር ነው። እስቲ ሁላችንም ኤፌሶን ምዕራፍ 1ን እናወጣለን። ኤፌሶን ምዕራፍ 1 ቁጥር 6 እንደዚህ ይላል። በመጀመሪያ ቁጥር 6ን አነባለሁ። ቁጥር 6 12 እና 14 ላይ ነው ያለኝ ሐሳቡን ምናገኘው። ቁጥር 6 እንደዚህ ይላል፣ በውድ ልጁም እንዲያው የሰጠን የጸጋው ክብር ይመሰገን ዘንድ ይህን አደረገ ይላል። የጸጋው ክብር ምን ያደርግ ዘንድ? ይመሰገን ዘንድ ይሄንን አደረገ። ስለዚህ ደህንነታችን ለሱ ክብር ነው፣ ከሱ ክብር የተነሳ ነው። ቁጥር 12 ላይ እንደዚህ ና ይኸውም ሙሉን እናንተ ልታነቡ ትችላላችሁ፣ ይያዝላችኋል። እኔ እነዚህ ቁጥር 6 12 እና 14 ነው ማነበው። ይኸውም በክርስቶስ አስቀድመን ተስፋ ያደረግን እኛ ለክብሩ ምስጋና እንሆን ዘንድ ነው ይላል። ለክብሩ ምን እንሆን ዘንድ? ምስጋና እንሆን ዘንድ ነው። ቁጥር 14 እንደዚህ ይላል፣ እርሱም የርስታችን መያዣ ነው እግዚአብሔር ያለውን ሁሉ እስኪዋጅ ድረስ ይልና ይህም ለክብሩ ምስጋና ይሆናል። ሃሌሉያ! ክብር ለእግዚአብሔር ይሁን። ስለዚህ ተቀዳሚው ዓላማ ይሄ የደህንነት ስራ እስካሁን የተማርነው ዋናው ኦብጀክቲቭ ወይንም ፕራይመሪ ጎሉ the glory of God ነው። እግዚአብሔር የተመሰገነው። ክብር የማን ነው? የእግዚአብሔር ነው። ኦ ሃሌሉያ! ክብር የእግዚአብሔር ነው። ስለዚህ እነዚህን እውነቶች መሰረት በማድረግ የደህንነት መንገድ ማለት በክርስቶስ ብቻ፣ በጸጋ ብቻ፣ በእምነት ብቻ፣ እንዲሁም ለክርስቲያን እምነትና ሕይወት ዋናው ባለስልጣን የእግዚአብሔር ቃል ብቻ የሚለው እውነት ላይ ምንም አይነት የሰው ነገር መጨመር የክርስቶስ ሥራ ብቻውን ለደህንነት በቂ አይደለም ብሎ እንደማለት ነው። የእግዚአብሔርን ክብር ደግሞ ለራስ እንደመውሰድ ነው። ሥራን ከጨመርንበት፣ የተለያዩ የሰውን ሐሳብ ከጨመርንበት perfect የሆነ ሃሌሉያ በቂ የሆነ የክርስቶስ ደም በቂ ነው። እኛን ለማንጻት በቂ ነው። ኢየሱስ በቂ ነው። ሃሌሉያ ሃሌሉያ! ክብር ለእግዚአብሔር ይሁን። ጌታችን ኢየሱስ ክርስቶስ አንተን ለማዳን ብቻውን በቂ ነው። ጸጋው ብቻውን በቂ ነው። እምነት ብቻውን በቂ ነው። ይሄንን ኮንትራዲክት የሚያደርግ የሰው ሐሳብ ቢሆን የሰው እጅ ቢሆን ከተጨመረበት በተዘዋዋሪ መንገድ የእግዚአብሔርን ክብር ሼር ያደርጋል። ቅድም ኢሳይያስ ምዕራፍ 42 ቁጥር 8 ላይ እንዳየነው ክብሬን ለማንም አልሰጥም። ክብሬ ማን ብቻ? እግዚአብሔር ብቻ። በጣም ለናመሰግን እግዚአብሔርን ከፍ ከፍ ልናደርግ የሚገባበት እውነት ነው። እግዚአብሔር የተመሰገነ ይሁን። እንደዚህ እንላለን እኛ፣ ክብር ለእግዚአብሔር ይሁን። ጮክ ብለን ሁላችንም ደህንነት በክርስቶስ ብቻ፣ ደህንነታችን ቀጥሎ በእምነት ብቻ፣ ቀጥሎ በክርስቲያን እምነትና ሕይወት ዋናው ባለስልጣን የእግዚአብሔር ቃል ብቻ። ክብር ለማን? ለእግዚአብሔር ብቻ። በልልታ በጭብጨባ እግዚአብሔር ስም የተመሰገነ ይሁን። ሃሌሉያ! ክብር ለእግዚአብሔር። የእግዚአብሔርን ክብር በሶስት መንገድ ልናየው እንችላለን። የመጀመሪያው በማንነት ውስጥ ያለ የእግዚአብሔር ክብር ነው። ሁለተኛው ደግሞ በፍጥረት ሥራ ውስጥ የተገለጠው የእግዚአብሔር ክብር። ሶስተኛ በክርስቶስ ሥራ ውስጥ፣ በማዳን ሥራ ውስጥ የተገለጠ የእግዚአብሔር ክብር ነው። በማንነት ውስጥ ያለ የእግዚአብሔር ክብር ስንመለከት የብሉይ እናም የአዲስ ኪዳን መጽሐፍ ክብር የሚለውን ቃል ከእግዚአብሔር ስም ጋር ያገናኘዋል። በብሉይ ኪዳን ስም ማንነትን ይገልጣል። ተከታትላችሁ እንደሆነ የሰዎችን ስም አይታችሁ ከተግባራቸው ጋር በጣም ይገናኛል። እንዲሁም የእግዚአብሔር ስም የእግዚአብሔር ስሞች ማንነቱን ባህሪውን ይገልጣሉ፣ የእሱን አትሪቢዩት ይገልጣሉ። ስለዚህ እርሱ የእስራኤል ክብር ነው ይላል አንደኛ ሳሙኤል 25 ቁጥር 29 ላይ። የክብር ንጉስ ይለዋል መዝሙር 24። እንደገና የክብር አምላክ
መዝሙር 29 ቁጥር 3 የክብር አባት ኤፌሶን ምዕራፍ 1 ቁጥር 17 ይሄንን እናገኛለን። ያህዌ የተባለውን የእግዚአብሔርን ስም ሙሴ ለእስራኤላውያን ሲናገር ድንቅና በክብር የተሞላ ይለዋል። ይህም ያመለክተን አምላካችን በማንነቱ በክብር የተሞላ መሆኑን ነው። አንዱ መለኮታዊ ባህሪው እግዚአብሔር በክብር የተሞላ አምላክ መሆኑ ነው። ክብር ለእግዚአብሔር ይሁን። ግን ይህን ክብር ስለዚህ ክብር ያለን እውቀት በጣም በጣም ትንሽ ነው። አብዛኛው ስለ እግዚአብሔር ክብር የምንናገረው እሱ በገለጠልን ቀጥሎ በምናየው በፍጥረት ውስጥ ያለውን ነው። ስለ ማንነቱ ያለውን በሱ ውስጥ ያለውን ክብር በዚህ አእምሯችን ልንረዳው አንችልም። ፋይናይት በሆነው አእምሯችን ልንረዳው አንችልም። እሱ ማንም ሊቀርበው በማይችል ምን ውስጥ ይኖራል? ብርሃን ውስጥ ይኖራል ይላል። ኢሳይያስ ምዕራፍ 6 ላይ ቅዱስ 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 እግዚአብሔር ምድር ሁሉ በክብሩ ተሞልታለች ይላል። ከሱ በሚወጣው ክብር ምድር ሁሉ ተሞልታለች። የክብር ምንጭ እግዚአብሔር ነው፣ ስሙ ይባረክ። ያንን ግን በዚህ አእምሯችን ልንረዳው አንችልም። የዘላለም አምላክ ለዘላለም ክቡር ሆኖ ይኖራል። ሃሌሉያ። ክብር ማንነቱ ነው። ሁለተኛ በፍጥረት ውስጥ የተገለጠው የእግዚአብሔር ክብር ነው። እና ከሁሉ በፊት ማስተዋል ያለብን ክብር ሁሉ የእግዚአብሔር ብቻ መሆኑንና እርሱ በሰራው ሥራ ሁሉ የሚከብረው ራሱ መሆኑን ነው። ቅድም ያነበብነው ኢሳይያስ 42 ቁጥር 8 ይገልጣል። በፈጠረው ዓለም ክብሩን ገልጿል። ሁላችንም መዝሙር 19 ከቁጥር 1 እስከ 6 እናነባለን። ሁሉን የፈጠረ አምላክ ስሙ የተመሰገነ ይሁን። ሰማያት የእግዚአብሔርን ክብር ይናገራሉ። የሰማይ ጠፍር የእጁን ሥራ ያወራል። ቀን ለቀን ነገርን ታወጣለች፣ ሌሊትም ለሌሊት ዕውቀትን ትናገራለች። ነገር የለም መናገር የለም ድምፃቸውም አይሰማም። ድምፃቸው ወደ ምድር ሁሉ ቃላቸውም እስከ ዓለም ዳርቻ ወጣ። በእነርሱም ውስጥ የፀሐይን ድንኳን አደረገ። እርሱም እንደ ሙሽራ ከልፍኙ ይወጣል፣ እንደ አርበኛም በመንገዱ ለመሮጥ ደስ ይለዋል። አወጣጡ ከሰማይ ዳርቻ ነው፣ ዙረቱም እስከ ዳርቻው ነው፣ ከትኩሳቱም የሚሰወር የለም ይላል። ኦ እግዚአብሔር የተመሰገነ ይሁን። ሰማያት የእግዚአብሔርን ክብር ይናገራሉ። የእጁ ሥራዎች የእግዚአብሔርን ክብር ይናገራሉ። ስለዚህ የእግዚአብሔር ክብር በፍጥረት ሥራ ውስጥ ተገልጧል። ሮሜ ምዕራፍ 1ን ስናነብ ሰዎች እንዴት ከዚህ ክብር በዚህ በፍጥረት ውስጥ ከተገለጠው ክብር እንዴት እየራቁ እንደሄዱ የሚናገር ክፍል እናነባለን። መለኮታዊ ባህሪው ሁሉ ስለ እግዚአብሔር ሊታወቅ ያለው ነገር በሙሉ በፍጥረት ውስጥ እንደተገለጠ፣ ነገር ግን ከሰዎች ልብ መደንደን የተነሳ ሰዎች ከዛ እንደራቁ ለልባቸው ምኞት አሳልፎ እንደሰጣቸው የእግዚአብሔርን ቃል ይናገራል። እግዚአብሔር በፍጥረት ውስጥ ክብሩን ምን አድርጓል? ገልጧል። ፍጥረት በሙሉ የእግዚአብሔር ክብር ማሳያ ነው። እግዚአብሔር የተመሰገነ ይሁን። ሌላው እግዚአብሔር ክብሩን የገለጠበት መንገድ በጠላቶቹ ላይ በፍርድ ክብሩን ገልጧል። እግዚአብሔር ፈርዖንን ዘጸአት ምዕራፍ 14 ቁጥር 4 እንዲሁም 17 እና 18 ስንመለከት እንደዚህ ይላል፣ እኔም የፈርዖንን ልብ አጸናለሁ፣ እርሱም ያባረራቸዋል፣ በፈርዖንና በሰራዊቱም ሁሉ ላይ ክብር አገኛለሁ። ግብፃውያን እኔ እግዚአብሔር እንደሆንሁ ያውቃሉ፣ እነርሱም እንዲሁ አደረጉ ይላል። ቁጥር 17 እና 18 እነሆ እኔ ግብፃውያንን ልብ አጸናለሁ፣ በኋላቸው ይገባሉ፣ በፈርዖንና በሰራዊቱም ሁሉ በሰረገሎቹም በፈረሰኞቹም ላይ ክብር አገኛለሁ። ግብፃውያንም በፈርዖንና በሰረገሎቹ በፈረሰኞቹም ላይ ክብር ባገኘው ጊዜ እኔ እግዚአብሔር እንደሆንኩ ያውቃሉ። ልዩ ልዩ የእግዚአብሔር ክብር መገለጫዎችን ከእግዚአብሔር ቃል እናያለን፣ በፍጥረቱ ውስጥ ማለት ነው። ሌላው ሶስተኛው የእግዚአብሔር ክብር በክርስቶስ የተገለጠው የእግዚአብሔር ክብር ነው። ሉቃስ ምዕራፍ 2 ከ13 እስከ 14 እንደዚህ ይላል፣ ድንገትም ብዙ የሰማይ ሰራዊት ከመልአኩ ጋር ነበሩ፣ እግዚአብሔርንም እያመሰገኑ ክብር ለእግዚአብሔር በአርያም ይሁን፣ ሰላም በምድር ለሰውም በጎ ፍቃድ እያሉ ሲዘምሩ ሰሟቸው። ከጌታችን ከኢየሱስ ክርስቶስ ልደት መወለድ ጋር ማለት ነው። ይሄ ራሱ
አንድ ትልቅ የእግዚአብሔር ክብር መገለጫ ነው ወገኖች ሆይ። ብቻውን አምላክ ሆኖ ሳለ ዝቅ ብሎ በመምጣት የሰውን መልክ ይዞ በመምጣት እግዚአብሔር ክብር ለሰዎች ጌታ የተመሰገነ ይሁን። በማዳን ሥራ ውስጥ ቀጥሎ ምናየው በማዳን ሥራ ውስጥ ያለ ዕብራውያን ምዕራፍ 1 ቁጥር 3ን ስናነብ እርሱም የክብሩ መንጸባረቅና የባህሪው ምሳሌ ሆኖ ሁሉን በስልጣኑ ቃል እየደገፈ ኃጢአታችንን በራሱ ካነጻ በኋላ በሰማያት በግርማው ቀኝ ተቀመጠ ይላል። ኢየሱስ ክርስቶስ የእግዚአብሔር ክብር ምንድን ነበር? ነጸብራቅ ነበር። የእግዚአብሔርን ክብር ለሰዎች ሁሉ የገለጠ ማለት ነው። እግዚአብሔር በብዙ መንገድና ጎዳና ከተናገረ በኋላ መጨረሻ ላይ ትልቅ ክብሩን የገለጠው ማንነቱን የገለጠው በማ በኩል ነው? በልጁ በኢየሱስ ክርስቶስ በኩል ነው። እሱ የክብሩ ምንድን ነበር? ማሳያ ነበር። እግዚአብሔር የተመሰገነ ይሁን። ክብሩን አየን። ክብሩን አየን ይላል ጴጥሮስ በመገለጥ ተራራ ላይ ክብሩን ምን አደረግን አየን ይላል። አንደኛ ጴጥሮስ ለሄደን ስናነብ ክብሩን አየን። ወገኖች ሆይ ክብሩን ያሳየን አምላክ ስሙ የተመሰገነ ይሁን። ክብር ለእግዚአብሔር ለአምላካችን ይሁን። የመጨረሻው ነጥቤ ዛሬ ለእግዚአብሔር ክብር እንዴት እንኖር? እግዚአብሔር ይመስገን ከመጀመሪያ አንስተን መግቢያው ላይ እንዳየነው ከፋይፉ ሶላዎች ጋር ያለውን ግንኙነት አይተናል። እግዚአብሔር ክብር የተገለጠባቸውን 3 መንገዶች አይተናል። ከዛ በኋላ ዛሬ ለእግዚአብሔር ክብር እኔና እናንተ እንዴት እንኖር? ጥሩ ጥያቄ ነው። ራሳችን እንድንጠይቅ ትንሽ ጊዜ ሰጣችኋለሁ። ዛሬ እንዴት ልኖር እኔ ለእግዚአብሔር ክብር? በተለያየ መልኩ እግዚአብሔር ክብሩን ገልጧል። በፍጥረት ውስጥ ገልጧል። ጌታ ይመስገን። ስሙ ራሱ ባህሪው እግዚአብሔርን ክብር ይገልጣል። በኢየሱስ ክርስቶስ ውስጥ ተገልጧል። ለተገለጠው ለእግዚአብሔር ክብር እኔ ምን ይጠበቅብኛል? እንዴት ልኖር ለዚህ ክብር? እንዴት እግዚአብሔር በሕይወቴ ይክብር? አንድ 3 ነጥቦችን እናያለን፣ ከዛ እንጸልያለን። ክብር ለእግዚአብሔር ይሁን። ጥፋት በሞላው ዓለም ውስጥ እየጸለይንና እያመለክነው ለእግዚአብሔር ክብር እንኖር። መዝሙር ምዕራፍ 1 ከ1 እስከ 6 እንደዚህ ይላል። ሁላችንም የምናውቀው ቃል ነው። ምስጉን ነው በክፎች ምክር ያልሄደ፣ በኃጢአተኞች መንገድ ያልቆመ፣ በዋዘኞችም ወንበር ያልተቀመጠ። እስካሁን የተናገርኩትን ብትረሱት እነዚህን 3 ነጥቦች አትርሱ። የዛሬው ዋናው መልእክታችን ይሄ ነው። ነገር ግን በእግዚአብሔር ሕግ ደስ ይለዋል፣ ሕጉን በቀንና በሌሊት ያስባል። እርሱም በውሃ ፈሳሾች ዳር እንደተተከለች ፍሬዋን በየጊዜዋ እንደምትሰጥ ቅጠሏም እንደማይረግፍ ዛፍ ይሆናል፣ የሚሰራውም ሁሉ ይከናወንለታል። ክፉዎች እንደዚህ አይደሉም፣ ነገር ግን ንፋስ ጠርጎ እንደሚወስደው ትቢያ ናቸው። ስለዚህ ክፉዎች በፍርድ ኃጢአተኞችን በጻድቃን ማህበር አይቆሙም። እግዚአብሔር የጻድቃንን መንገድ ያውቃልና የክፉዎች መንገድ ግን ትጠፋለች። ስለዚህ እግዚአብሔርን በሕይወታችን እናከብረው። ዓለም በክፋት ሲሄድ እኛ በቀናው መንገድ እየሄድን ሕጉን እያሰላሰልን እየጸለይን እያመለክ ነው። እግዚአብሔርን በሕይወታችን እናክብረው። በውጭ ሆነው የሚመክሩን ልክ በዚህ አሁን ይህን ሰው መክረውት ሊሆን ይችላል። ምስጉን ነው በክፎች ምክር ምን ያላደረገ ያልሄደ ሞክረውታል ማለት ነው። ዓለም ከውጭ ሆና ትጠራናለች ወገኖች ሆይ። በብርቱ ይፈልጓቸዋል፣ ለመልካም ግን አይደለም። ብዙ የመጥሪያ መንገድ አላት ዓለም። ይሄ ዓለም ክፋትን ሊያወርሰን ክፋትን ሊያለብሰን በብዙ መንገድ ይጠራናል። ነገር ግን ዓይናችን ወደ ቃሉ፣ ልባችን ወደ ቃሉ ይሄ ሰው እንደሚያደርግ ነገር ግን ሕጉን በቀንና በሌሊት ምን ያደርጋል? ያሰላስላል። የዛን ጊዜ እግዚአብሔር በሕይወታችን ይከብራል። በዋዘኞች ወንበር ያልተቀመጠ ይላል። በማይገባው ስፍራ ያልተገኘ። ክብር ለእግዚአብሔር ይሁን።
በእግዚአብሔር መንገድ ይሄደ እንደዛ ያደርግልን እግዚአብሔር በዛ መልኩ እግዚአብሔር በሕይወታችን ይከብራል ጥማታችን ይሄ ይሁን እግዚአብሔር ይመስገን መሻታችን ይሄ ይሁን እግዚአብሔር በሕይወታችን ይክበር ሃሌሉያ ራስ ወዳድነት በነገሰበት ዓለም በእግዚአብሔር ፍርሃት እንኖር እንደዛ የኖርን እናክብረው ሁለተኛ ጢሞቴዎስ ምዕራፍ 3 ከ1 እስከ 5 ሁላችንም እናቀው ቃል ነው ነገር ግን በመጨረሻው ቀን የሚያስጨንቅ ዘመን እንዲመጣ ይሄን ነው አቀ ሰዎች ራሳቸውን የሚወዱ ይሆናሉ ገንዘብ የሚወዱ ትምክተኞች ትቢተኞች ተሳዳቢዎች ለወላጆቻቸው የማይታዘዙ የማያመሰግኑ ቅድስና የሌላቸው ፍቅር የሌላቸው ወርቀን የማይሰሙ አመተኞች ራሳቸውን የማይገዙ ጨካኞች መልካም የሆነውን የማይወዱ ከዳተኞች ችኩሎች በትቢት የተነፉ ከእግዚአብሔር ይልቅ ተድላን የሚወዱ ይሆናሉ ያምልኮ መልክ አላቸው ኃይሉን ግን ከደዋል ከነዚህ ደግሞ ምን አድርግ ራቅ ስለዚህ ራስ ወዳድነት ሰው ለራሱ አምላክ በሆነበት ዓለም እግዚአብሔርን በመፍራት እግዚአብሔርን በሕይወታችን እናክብረው የጥበብ መጀመሪያ እግዚአብሔርን መፍራት ነው ቅዱሱን ማወቅ ማስተዋል ነው ጆን ፓይፐር አንድ የታወቀ አባባል አላቸው God is most glorified in us when we are most satisfied in him amen ሰው ሁሉ ወደ ተለያየ ነገር የሚሮጠው እዚህ ውስጥ ጎዶሎ ሲኖረው እዚህ ውስጥ ያልጠገበበት ያረካበት ነገር ሲኖረው ስለዚህ ሁሉንም ነገር ሲሰበስብ ይገኛል ሁሉንም ነገር ወደ ሁሉም ነገር እንሮጣለን የዛ ነገር መንስኤው ያለመርካት ውጤት ነው እግዚአብሔር በሕይወታችን እንዲከብርና እንዲነግስ ከሁሉ በላይ በሚያረካው ጌታ እግዚአብሔር ተመሰገነው ከሁሉ በላይ ጥማችንን በሚያረካው ጌታ እንደሰት ክብር ለእግዚአብሔር ይሁን በሱ እንርካ ሃሌሉያ ማንንም የተጠማ ቢኖር ወደኔ ይምጣ ብሎ ጮኸ ጌታ ኢየሱስ ክርስቶስ የሕይወቱ ሐውዝ ከሆዱ ምን ያደርጋል ይፈልቃል የደህንነታችን ደስታ እግዚአብሔር ነው በሱ እንርካ በሱ እንደሰት ከሱ በላይ ሊያስደስተን የሚችል ከሱ በላይ ሊያረካን የሚችል ከሱ በላይ ሊያሳርፈን የሚችል ሌላ የለም ምረትህ ከህይወት ይሻላልና ከንፈሮቼ ያመሰግኑሃል ይላል ዳዊት ሲናገር እዚህ ምድር ላይ ስላለ ነገር ሃሌሉያ ኢየሱስ ክርስቶስ እግዚአብሔር ልጅ እሱ ጌታ ነው እዚህ ምድር ላይ ህይወት ተብሎ ከተጠራው ነገር ሁሉ እግዚአብሔር ይበልጣል የሚያረካው እሱ ነው God is most glorified in us when we are most satisfied in him ክብር ለእግዚአብሔር ይሁን የመጨረሻው ሐሳቤ በሚያልፈው ዓለም ውስጥ ስንኖር የማያልፈውን እግዚአብሔርን እያከበርን እንኖር ይሄ የምናየው ዓለም በታላቅ ትኩሳት ቀልጦ እንደሚጠፋ ከእግዚአብሔር ፊት እንደሚሸሽ የእግዚአብሔር ቃል ይናገራል ዓለሙም ምኞቱም ያልፋሉ የእግዚአብሔርን ፍቃድ የሚያደርግ ግን እሱ ለዘላለም ይኖራል ስለዚህ በሚያልፈው በሚጠፋው ጊዜያዊ በሆነው ዓለም የማያልፈውን እግዚአብሔርን እናክብረው ወገኖች ሆይ በሕይወታችን ይክበር በሕይወታችን ይክበር መጨረሻ ጥቅሴ ቲቶ ምዕራፍ 2 ከ11 እስከ 13 ያለውን አነባለሁ ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧልና
ይህም ጸጋ ኃጢአተኝነትንና ዓለማዊ ምኞትን ክደን የተባረከውን ተስፋችንን እርሱም የታላቁን የአምላካችንንና የመድኃኒታችንን የኢየሱስ ክርስቶስን ክብር መገለጥ እየጠበቅን ራሳችንን በመግዛትና በጽድቅ እግዚአብሔርንም በመምሰል በአሁኑ ዘመን እንድንኖር ያስተምረናል ይላል። ጌታ ይመጣል። ኢየሱስ ይመጣል። ሃሌሉያ። አንድ ቀን ኦ ሃሌሉያ፣ አንድ ቀን ይሄ ፕሮሚስ አድርጎልን የሄደው ጌታ ተመልሶ ይመጣል። እናንተ የግሊላ ሰዎች ሆይ ወደ ሰማይ እያያችሁ ስለምን ቆማችኋል? ይሄ ከእናንተ ሲሄድ ያያችሁት ጌታ በክብር ተመልሶ ይመጣል። ጌታ ይመጣል። ጌታ ይመጣል። የተባረከው ተስፋችን የእግዚአብሔር ልጅ ኢየሱስ ተመልሶ ይመጣል። ስፍራን አዘጋጅላችሁ ዘንድ እሄዳለሁ፣ ደግሞ እኔ በምኖርበት እናንተ ትኖሩ ዘንድ ተመልሼ እመጣለሁ፣ ወደዛም ወስዳችኋለሁ ያለው ጌታ ይመጣል። ግን እሱን ስንጠባበቅ ምን ይለናል? ጌታ ይመስገን። እሱን ስንጠባበቅ እግዚአብሔርን በመፍራት እንኖር፣ በቅድስና እንኖር። ለዚህ ሁሉ ግን የሚያስችለን ጸጋው እንደሆነ ደግሞ የእግዚአብሔር ቃል ይናገራል። ስለ ዳንበት ጸጋ ይናገርና the same grace እግዚአብሔር የተመሰገነ ይሁን ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧልና ይህም ጸጋ ራሱ የዳንበት ጸጋ ለሱ እንድንኖር ያደርገናል፣ ለሱ እንድንቀደስ ያደርገናል። እግዚአብሔርን ስንጠባበቅ አሁንም እሱን መስለን እንድንኖር ችሎታችን የእግዚአብሔር ጸጋ ነው።